ክርስቶስ አለ ናቲ ካላባን ፕራዲያቦስ የትናንትናው አለ ማጋራቦስ ላይ ባህዱ ማስተካከለ ባህዱሽ የናባዶስ ትጀር ሆነላይስ ሃሌሉያ ረዲኤቶ ሲካበሪ ዝመጣው ካቱ ሰማይ ምድርን ዝገበረ እግዚአብሔር ይመጣል አላው አፍ ባን ለዓለም ማለት ካው ማለት ማካቲ ባናዶ ፕራዲያስ ካታባ ጀነነነነነነነነነነነ ኦስ መንፈስ ቅዱስ ¡Gracias!
Thank you.
ለምዚ ወሎ አምላ ሐሳስ ተዝባረከ ልምጪ አምላ ሐሳስ ተዝባረከ ክረክ መካ ዝኽእል ኃይል የለን አለ ዓም ከምዚ ኢሉስ ክበልዓውልኩም ረገመለን ካን መጼ ላይቭ ከተዋ አዳር ባር ገንዘብ ተዋህበ ታይ ግመ ተዋህለ ንገም ግን ነው